ማዕበል መጥራት ወደ ድል ያፋጥናል። እዛ ላይ ስንዴት ነው ድለኝነቱ ቁርጠኝነቱ ያመራር ብቃቱ ነበር። ደርግን እኮ ጭራቅ አርገው የቀረጡት ወያኔዎች ናቸው። ለአገር መሞት ክብር ነው። ከኋላ ካልኩሌት የሚደረግ ጥቅም የለም። ብሎ ቤተሰቡን ጥሎ ነው ሄዶ ኮሚሊሻው ነው የሚሞተው። አገሩን አስጣሉትና ሰፈሩን አስያዙት። ኢትዮጵያዊ ነኝ የሚል የትግራይ ተወላጅ ነው መጀመሪያ እንዲያልቅ የተደረገው። እዚህ ኮኛን እኮ ለ25 አመት ዳይቨርሲቲ ማዕከል አፍነውናል። ጣሊያን የተሸነፈው እኮ በዚህ በህዝባዊ ማዕበል ነው። ዝም ብለህ በልታደር መልመለህ ካቢኔ ካረክ አብሮንም ያስበላ። ኢትዮጵያ የተሰራችበትና የመጣችበትን ሂደት የማውገዝ የመኮነን የማጠልሸት ስራ ተሰራ። በዛን ጊዜ እንግሊዝ ደገፈ ማለት ያሁን አሜሪካ የሰማይ መልአክ እንደደገፈ ነው የሚቆጠረው። የሰፈር ጎረምሳ ኮታ አይሰማ ኖሮ ነው ያቀረ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የአርትስ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ከዶክተር አልማው ከፈለ ጋራ በወቅታዊ ጉዳዮች በተመለከተ ቆይታ እናደርጋለን። ዶክተር አልማው ከፈለ በኮተቤ ዩኒቨርሲቲ የታሪክና የህግ ተመራማሪና መምህር ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዶክተር እንግዲህ ጥሪያችንን አክብረው ስለመጡ በመጀመሪያ ከልብ አመሰግናለሁ። ስለሰጠኝ ድል አመሰግናለሁ። እንግዲህ ዶክተር አሁን ነገሮችን እንድናይ እንድንመለከት የምፈልገው ከታሪክ አንጻር ነው። ኢትዮጵያ እንግዲህ የረጅም አመት ታሪክ ያላት ሀገር ነችና እስቲ ነገሮችን ካለንበት ከመጣንበት አንጻር እንመልከተው፣ ወቅታዊ የሆኑ ጉዳዮችን ማለት ነው። ዶክተር እንግዲህ ኢትዮጵያ ብዙ ውጣ ውረዶችን አልፋ የመጣች ሀገር ነች፣ በብዙ ፈተናዎች የተፈተነች ሀገር ነች እና ለምሳሌ ወደኋላ ተመልሰን ብንመለከት ሁለት የታሪክ አጋጣሚዎችን ላንሳለህ። የመጀመሪያው የአድዋ ልናነሳ እንችላለን። አድዋ ላይ ኢትዮጵያ ከውጭ የመጣ ወራሪ ሲያጋጥማት ሉዓላዊ አንድነቷንና ግዛቷ በተደፈረ ሰዓት ልጆቿ ብለን የምንጠራቸው በወቅቱ ብዙ ችግር ነበረባቸው። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የእርስ በርስ ግጭቶች ነበሩ። ብዙ ችግሮች የነበሩበት ህዝብ በአንድነት መጥቶ 100,000 በላይ የሚቆጠር ሰራዊት አዋጥቶ ጣሊያንን አሸንፏል። ይህን ከዘመኑ ከነበረው ቁጥር ጋር ስናስተያየው የህዝብ ማዕበል ነው ሊባል በሚያስችል ሁኔታ ላይ ነው ያለው የሚሉ ሰዎች አሉ። ሁለተኛ የዚያድ ባሬንም ነገር መመልከት ትችላለህ። በዘመነ ደርግ ዚያድ ባሬ ወደ ኢትዮጵያ መጥቶ የኢትዮጵያን አንድነት የኢትዮጵያን ግዛታዊ ሉዓላዊነት በደፈረበት ወቅት ገበሬው እርሻውን ትቶ የተማሪ ሁሉም ሆ ብሎ ሄዶ ዚያድ ባሬን አሸንፎ ኢትዮጵያን አትርፏል። እና መንግስት በተደጋጋሚ የሚናገረው ነገር አለ። የአማራ ክልል መንግስት የሚናገረው አለ፣ የአፋር ክልል መንግስት፣ አሁን ደግሞ ሁሉም የሚናገሩት ክልሎች ባለፈው ሳምንት ያወጡት የአቋም መግለጫ አለ። ምንድን ነው? ህወሓት የኢትዮጵያን አንድነት እየተፈታተነ ስለሆነ ህዝባዊ ማዕበል ያስፈልገናል። ከታሪክ አንጻር እየተመለስን ጉዳዩን እንመልከተው። እንግዲህ ይሄ አካባቢ ቀንዱ ለረጅም ጊዜ የመንግስት ጽንሰ ሀሳብ የኖረበት አካባቢ ነው። እንግዲህ የመንግስት ጽንሰ ሀሳብ ከመሬት ተነስቶ አይመጣም። የተደላደለ የሚኖር እንደዚህ አድርጎ የብዙ እንቅስቃሴ የማያደርግ ሰውን ይፈልጋል። ገበያን ይፈልጋል፣ ጥበቃን ይፈልጋል፣ ማምረትን ይፈልጋል፣ ለሚያመርተው ጥበቃ የሚሰጠው አካል ይፈልጋል። እንግዲህ በእንደዚህ አይነቱ ሁኔታ እየተንከባለለ የመጣ የህዝቦች ግንኙነት፣ የህዝቦች መስተጋብር እና የመንግስት ጽንሰ ሀሳብ አለ። ከጥንት ጀምሮ በምናይበት ጊዜ እነ ዳማት፣ እነ ፑንት፣ እነ ካስካስ፣ እነ ማላዞ፣ እነ አክሱም፣ እነ ዛጉዌ ምናምን በምታይበት ጊዜ በቅብብሎሽ ነው የመጣው። ከዛ የሰለሞናዊ እስከ 1966 የነበረው፣ ከዛም በኋላ ደርግን እስከ 1981፣ ከዛም በኋላ ህወሓት መራሹን ኢህአዴግ በምናይበት ጊዜ የህዝቦች ግንኙነት ጠንካራ መሰረት አለው። ህዝቦች በጋብቻ ይገናኛሉ፣ በመንግስት አወቃቀር በግብርና በወታደራዊ ሂደት ይገናኛሉ፣ በሃይማኖት ይገናኛሉ፣ በማህበራዊ ጉዳዮች ይገናኛሉ። በተለያዩ እንደዚህ ባሉ ነገሮች ሰጥቶ በመቀበል ላይ የተመሰረተ አካባቢ ነው። አሁን የተዋሃደ አካባቢ ነው። መንግስትን ሲመሰርት አንድ ቡድን አይደለም። መንግስትን ሲመሰርት የነበረው ግብር ይገብራል፣ ወታደር ሆኖ ያገለግላል፣ ባሪያ ሆኖ ያገለግላል፣ አገልጋይ ሆኖ ያገለግላል። እንደ ዘመኑ እንደየጊዜው ማለት ነው። ስለዚህ እዚህ አካባቢ የተዋሃደ ነገር አለ ማለት ነው። አሁን ይሄ ማዕበል በሚጠራበት ጊዜ ዝም ብለህ ማዕበል እኮ የህዝብ ማዕበል አጠራም። አደረጃጀትን ተመርኩዘ ነው የምጠራው፣ የህዝቦችን ግንኙነት ተመርኩዘ ነው የምጠራው፣ ተቋማዊ አሰራርን ተመርኩዘ ነው የምጠራው። መንግስት በሁለት ይከፈላል እኛ ጋር አሁን ስቴት ኤንድ ጋቨርንመንት የሚለውን ሀሳብ መንግስት በሚለው ነው። መንግስት ግዛትና አገዛዝ ነው። ግዛት መኖር አለበት። አገዛዙ ያንን ግዛት ሰፍቶና ቆልፎ ካልያዘ በስተቀር የጠራው ሰው አይመጣለም።
እንግሪ ዘመናዊቷ ኢትዮጵያ በ1947 በኢትዮጵያ አቆጣጠር በነጮቹ በ1855 ከአጼ ቴዎድሮስ ጽንሳሳው ከመቀመጡ በፊት በፊትም እንደዚህ ያሉ ትርምሶች እዚህ አካባቢ ነበር። በንግድ ነበር፣ በህዝቦች ፍልሰት ነበር፣ በወረራ ነበር። ንግድን ተከትሎ ያምደጽዮን ወረራዎች ነበሩ። ከዳር እስከ ዳር ሰው ሰራዊት ይዞ እንቀሳቀስ ነበር። ሁለተኛ ደግሞ የህዝቦች ፍልሰት ነበር። የህዝቦች ፍልሰትን ተከትሎ በ16ኛው ክፍለ ዘመን ሰው ወዲና ወዲያ በሰፊው ሲሄድ ነበር። የኢብን ኢብራሂም አልጋዚን ጦር ተከትሎ የክርስቲያንና የሙስሊም ግጭት በነበረበት ጊዜ ህዝቦች ፍልሰት ነበር። ተደባልቆ ከላይ እስከ ታች ሄደ ነው። አሁን ዘመናዊቷ ኢትዮጵያ በመጣበት ጊዜ አጼ ቴዎድሮስ የእንግሊዝ ወረራ በመጣበት ጊዜ ሸዋን፣ ወሎንና ጎጃምን አንተም ብለው ነበር ጠርተው በራሳቸው ትግሬን አራቱንም ነው የጠሩት። የትግራይ የራሳቸው ልጃቸውን ያገባ ነበር። እነሱ ወሎን ጠሩ፣ አክሩፈው ነበር በዛን ጊዜ በሚጠሩበት ጣላት መጣና ሲባል አጼ ቴዎድሮስ ትንሽ የውስጥ ግንኙነታቸው ሻካራ ነበር። በሱ ምክንያት ሸዋ አክሩፈዋል፣ ወሎ አክሩፈዋል፣ ያልተገረፋል ነበር፣ ጎጃም አክሩፈዋል። እስኪሞቱ ድረስ ትግሬ ነበር ሲገብርላቸው ነበር። ሲጠሩት የተወሰነ ሰው መጥቶ የተወሰነ ቀርቷል። ያው ጥሪ አለ ማለት ነው። ጠቀሜታ አለው። ህዝባዊ ማዕበል አሁን አንዳንድ ጊዜ የጦር ኤክስፐርቶች በሚያወጡበት ጊዜ ጥንታዊና ያረጀ ያፈጀ ነው ምናም ይባላል። ግን ጠቀሜታ አራት መሰረታዊ ጠቀሜታ አለው ህዝባዊ ማዕበል። አንደኛ ጥላቻን ያሰርጻል። ምክንያቱም ሞትና ለቅሶ በእያንዳንዱ ቤት ይገባል። ሲሞሻለቅ ሁለቱ ቡድን አንዱ ባንዱ ላይ ያለው ጥላቻ ስር ይሰዳል። ስለዚህ አክሩ ለበቀል ይነሳል ማለት ነው። አሁን ዋት የሚጠቀመውን ብናይ ጻናቶችን፣ አረጋውያን ሴቶችን አምጥቶ ነው የሚማገደው። በሚሞቱበት ጊዜ እንግዲህ ጦርነት ላይ ድንች አታቀብልም፣ አበባ አታቀብልም፣ አይዞ የኔ ፍቅር ብለህ አብረ ፎቶ አትነሳም። ያው መሞሻለቅ ያለ ነው። ሲሞሻለቅ ርግፍ ሲል ሁሉም እዛ ቤት የቀረው ቂም ይይዛል። በመንግስት ላይ ለመሞት ይዘጋጃል፣ ለበቀል ይዘጋጃል። ከወገኑ የፈሰሰውን ደም ሊበቀል ይዘጋጃል። በቀልን ጥላቻን እንደዚህ ስር ለማስረጽ ይጠቅማል። ሁለተኛው የሰው ኃይል ነው፣ ለዝርፊያ ይጠቅማል። መርፌ ሳይቀር ነው አንስተ የምትሄደው ከወረርከው አካባቢ። የወረርከውን አካባቢ ለተወሰነ ለአምሳ ዓመት ድህነት ጨምረ ሆነው የምትሄደው። ምኑም አይቀርም። ጥርግ አርገበት ከሚበላውን ካጣ የሚያርስበትን ካጣ ያከማቸውን ካጣ ሰው አንድ አካባቢ ይፈልሳል። ሲፈልስ መንገድ ላይ ነው የሚሞተው ተርቦ። የታመሙ አይታከምም፣ መታከሚያውን አቃጥላል። ከዛ መርፌ ሳይቀር ጥረግረግ አድርጎ አሁን ያመጣና ወጣቶችን ጫካ ነው ከተማ ሊዘርፍ ሲል የሚያስቀምጣቸው። ማጭድና መፍቻ ነው ይዘው ቁጭ ያሉት። እነዚህ ጥርግ አድርገው ከተማውን እንዲህ አጽድተውት ነው የሚሄዱት። ሰው እዛ አካባቢ ለ20ና ለ15 ዓመት ሊኖር አይችልም። እንደገና አይተናል እንግዲህ የኢትዮጵያን ኢኮኖሚ አይተናል። ድሃው ገበሬ ከወራት ያለፈ ምግብ ያለው አይደለም። ከእጅ ወደ አፍ የሆነ እርሻ ያለው ነው እና የተከማቸ ለወራት የሚያዛልቅ ምግብ የለውም። ስለዚህ እሱን ከቀማኸው ህጻናት ይሞታሉ፣ አረጋውያን ይሞታሉ፣ ነብሰ ጡሮች ይሞታሉ። አቅም ያለው ብቻ ነው ተሻግሮ የሚሄደው ያንን ጉዞ ማለት ነው። ጥርግ አድርጎ ለማደሄት ይጠቅማል ማለት ነው። ሶስተኛው የስነ ልቦና ተጽዕኖ ለመፍጠር። ሟች ከበዛ ገዳይ ይሸሻል። ምክንያቱም አሁን ደፋር የምትሆኑ ዘራፍ ምናምን ብለምትሄዱ ሁለት ሰው ሰው ለመግደል ነው። አስር ስትገል የስነ ልቦና ተጽዕኖ ያድርባል። ጥለት ጠፋ ላይላ ግር ብሎ ሰው ሲመጣ አንያ ጠመንጃ ትጨርሳለ። ሁለተኛ ካመለጥኩም አልተርፍም ስለሚል በቀረችው ጥይት ራስ ነው የምታጠፋው፣ ሰውን አታጠፋ። የስነ ልቦና ጫና ያመጣባል። አራተኛው ምንድን ነው? ዜና ለመስራት ይጠቅማል። ያን ሁላ 2000-5000 ሰው ስታረግፍ ጄኖሳይድ ብሎ ምዕራባውያን ተዘጋጅቷል። ጠምዶ አይደለም ሰርተላቸው፣ በውሸት ሲኤንኤን እና ቢቢሲ ሊዘግብ ተዘጋጅተው ጄኖሳይድ ፈጸመ ተብሎ አይሲሲ ኢንተርናሽናል ኮርት ኦፍ ጀስቲስ ያቀርባል። ብዙ ጠቀሜታ አለው። አጥንተው ነው የሚያደርጉት እነሱ። ማዕበል መጥራት ወደ ድል ያፋጥናል። እንትንህን ግር ብሎ ሲመጡ አንዱ አንተ እየተኮስክ ከኋላ አልፎ ነው የሚሄደው። መተኮስን ጥርና እጅ ነው ወደ ላይ የምታነሳው። ጣሊያን የተሸነፈው እኮ በዚህ በህዝባዊ ማዕበል ነው። የተደራጀ 100,000 ወታደር እንትን ይዞ ነው የመጣው። የተደራጀ ኢንዱስትሪ አብዮት የወለደውን ኃይል ይዞ ነው የመጣው። መድኃኒት ይዟል፣ ኮምፓስ ይዟል፣
ታንክ ይዟል ማሽን ጋን ይዟል አደረጃጀት ዕውቀት ይዟል ያለያዘው ነገር ምን አለ ስለዚህ ሰባብሬ በላለው ብሎ ነው የመጣው ይመጣ ህዝባዊ ማዕበሉ መጣና ቦምብ ውስጥ እየተቀረቀረ ነው መሳሪያውን ያስጨረሰው መሳሪያ ያስጨረሰው ስለዚህ አጼ ቴዎድሮስ ጠርተው ነበር ህዝባዊ ማዕበሉ ግን ብዙ አልተሳካም እንግሊዝ መጣና እንትን አርቋቸው ሄደ በአድዋ ጊዜ አዩ ጠላትን ገመገሙ ጠላት የተደራጀ ነው የታጠቀ ነው የኢንዱስትሪ አብዮት ድጋፍ ያለው ነው ምክንያቱም በዛን ጊዜ እንግሊዝ ደገፈ ማለት በቃ ያሁን አሜሪካ እንደ የሰማይ መልአክ እንደ ደገፈ ነው የሚቆጠረው ምክንያቱም workshop of the world ነው የሚባሉት በዛን ጊዜ እነሱ ደግሞ በቀኝ ግዛት ሰባብሮ ዓለምን ሁሉ ስለያዙ governors of the world ተብሎ ነው የሚጠሩት እሱ ድጋፍ ሰጠ እንግሊዝ ደግፎታል ጀርመን ደግፎታል ፈረንሳይ ደግፎታል በዛን ጊዜ አሉ የሚባሉ ሃያላኖች ከኋላው ነበር ይሄን ካዩ በኋላ ንጉሱ አዋጫዎቹ ቤተ ተቀርና ነው ያሉት ወስለተ ቤተ ተቀርና መቤቴ አትሶኝ አልተወህም ነው ያሉት አሁን እዚህ ሀገር መቤቴ በቃ የመጨረሻ እንትን ነው መስመር ነው በመቤቴ ከማሉ ነገስታቶች በቃ አቆሙ ማለት ነው ከዛም በኋላ አይደራደሩም አዋጃውቶ ተከተለኝ በምትችለው በጸሎት የምትችል በጸሎት አቅም የሌለ አቅም ያለህ ግን እቤተ እንዳትቀር ብሎ የህዝባዊ ጥሪ ነው ያደረጉት በዛን ጊዜ ተሳካ ነበር ለምን እንደው ወረራና ጦርነት ሳይኖር ቀርቶ አይደለም የሊደርሺፕ ኳሊቲ አለ በዛን ጊዜ ምክንያቱም ንጉሱ ያስቀየሟቸው ሰዎች አሉ አን በጦርነት ነው እኮ ወደ ከፋካዊ ሲገቡ ጅማ ሲገቡ ጋኪ ሰሬቾ በጦርነት የታሰረ ሰው ነው ጦና በጦርነት የተሸነፈ ሰው ነው ሲጠሩት ግን አልቀርም ቤቱ የዛን ጊዜ ጄነሬሽን በቃ ስፔሻል ጄነሬሽን መሆኑን የሚያሳየው አንደኛ የነጻነትን ዋጋ ማወቅ ወደ ባርነት ተገባለ ብሎ ሲነገር ወደ ባርነት ላለመግባት በነጻነት ለመኖር መምጣት ሁለተኛው ምንድነው የደጃዝማቾቹና የፊታውራሪዎቹ በቃት ነው የሚያሳዩ ቆስቆሶ ይዘው ነው የመጡት ጥሪ ሲደረግ አንድ ነው ምክንያቱም አንዳንዴ አደረጃጀት ወሳኝ ነው ዝም ብለህ በልቶ አደረክ መልመለህ ካቢኔ ካረክ አብሮንም ያስበላ ምንም አይጠቅም አቅም ያለው ሰው ይሻላል የሚጠላህም ሆኖ የስር ከመላጣ አጠገብ ቆሞ ከኋላ ሲዞር ሌላ ከመያረክ በቃ የወጣለት የሚጠላ ሰው ይሻላል አቅም ያለው በዛን ጊዜ አድረጃጀት ውሳቸው የሾሟቸው ሰዎች ዲሞክራሲያዊ ስርዓት አልነበረም ፍትህ አልነበረም ፍትህ እንዴስ እኮ ኩላት ዳኝ እንደ ዘመኑ ነው አዎ እሳቸውም የፍትህ ንጉስ ነው የሚባሉት እሳቸው ፍትህ ቢያሰፍኑ ደጃዝማቹ ፍትህ ላይኖር ይችላል ፊታውራሪው የገረፈ የሚገዛ በርበሬ ያጠነ የሚያስተዳድር ሊሆን ይችላል የትኛውን ብሔር አካው ያለ ኤሊቱ በዛን ጊዜ ይሄ ሊሂቃኑ ከየብሔረሰቡ የተወጣጣ ሊሂቃን ነው መንግስት የመሰረተው በዛን ጊዜ አደረጃጀቱ ራሱ ያመራሩ መሰጠት ነው የሚያሳይ ሶስተኛው እድል ያስፈልጋል እኚህ ሰውዬ አንደኛው የመጣው እኮ ሰራዊት የቋንቋ ልዩነት ነበር የሃይማኖት ልዩነት ነበር የአካባቢ ልዩነት ነበር የኑሮ ልዩነት ነበር ብዙ አይነት ልዩ አንድ የሚያደርጉን ነገሮች ጥቂት ናቸው ያንን ልዩነት ተሻግሮ መጥቶ መሞት ማለት እድለኝነት ያስፈልጋል አንዳንድ ሰው እድለኛ ነው አንዳንድ ሰው እድለኛ አይደለም መቼም እንታረጋ በዘመናት መካከለ እድለኛ ሰዎች አሉ ይታደሉታል እንጂ አይታገሩትም ይባል ነገር አለኩ አንዳንድ ሰዎች በቃ በትንሽ ነገር ስኬታማ ይሆናሉ አንዳንዶቹ ደግሞ እድሜያቸውን ለፍተው ሊሞቱ ሲሉ የሚሳካላቸው ሰዎች ሳይሳካላቸው ይሞቱ ሰዋል አንዳንዱ ሰው እየበደለ ስሙ የማይነሳ አለ አንዳንዱ ሰው በጣም እየተንከባከበ የማይመሰገናል ይሄ እንግዲህ የነጉስ ወድለኛ ምክንያቱም ያንን ኃይል ለመሞከር ማን በህረሰብ ቀርቷል ከያካባቢ አሁን እኮ ጥናት በሚደረግበት ጊዜ ከሀዲያው ከከምባታው ከወላይታው ከሲዳማው ከሁሉም በህረሰብ እያንዳንዱ መሪ እንደነበረ ነው የሚያሳየው ጥናቱ ስለዚህ አወቃቀሩ አደረጃጀቱ ቁርጠኝነቱ እድለኝነቱ እስቲ ወደዚህ አድባሪ ደግሞ እንምጣ እዚህ አድባሪ ዘመን ላይ ሶማሊያ ኢትዮጵያን ይወረረች ሰዓት ተመሳሳይ ነገር ነው የተፈጸመው እዛ ላይስ እንዴት ነው ድለኝነቱ ቁርጠኝነቱ ያመራር ብቃቱ ነበር ይለያል አሁን የተሻለ ነው ከዛ ዘመን ከአሁን ከአድዋው ዘመን
የሲያር ባሬ ዘመን የተሻለ ነው። በምን ለምን ብትል አንደኛ መሰረተ ልማት አለ። ይነስም ይብዛም ሰውን ታገኛ ሬዲዮ አለ ምና መንገድ አለ ትራንስፖርት አለ በዛን ጊዜ እኮ በግሩ ነው የምታገኘው። ሁለተኛ አወቃቀር ነበር። ደርግ ለተወሰኑ በየረሰዎች ነጻ አውጪ ነበር። ምክንያቱም በፊት የነበረው አገዛዝ በጭሰኝነትና በገባርነት በጣም ሰዎች ከባድ ጊዜ ነበር። ገበሬውን ነጻ አውጥቶታል። ገበሬውን ተቆጣጥሮታል። መሬት አልባ ነበር። የከተማው ደሃ ቤት አልባ ነበር። መሬት ላራሹ ተማሪው ያነሳውን አረጋና ሰጠው። መሬት አገኘ። መሬት ማግኘት እኮ የዜግነት አንዱ ማረጋገጫ ነው። ጎጆ አገኘ። ጎጆ ማግኘት እኮ በቀፎይ ብለ ልጆችን ታሳደ አገሬ ነው ብለ ተኖራ ተንጠልጠለ። የሆኑ ፊታውራሪ 80 ጋሻ መሬቱን የሳቸው አርጎ አንተ ጪስ አያጨስክ ጪሰኛው ነው ስትኖር አገሬ ነው ብለ አትል። የተለወጡ ለውጦች አሉ። መንግስት ለጠራው ጥሪ ሪ ብሎ ደሃው ሊገባ የሚችልበት ብዙ ነገሮች አሉ። ማሻሻያዎች አሉ። ትምርት ለመሰረት ትምርት ማዳረስ ሂደት ነበር። መሬት ላራሹ ተብሎ ጪሰኛ የለት ጉርስ የለው ያረሰውን ያስረክም ነበር። ለቤተሰቦቹ እንኳን ትንሽ የቂጣና የዳቦ ሳያስገኝ እኮ መጥቶ ሹመኛ ለክቶ ይሄዳል መሬቱን። እዚያ ካይመጣና አርሻውን ጭቃሹም ይመጣና ይሄ 15 ኩንታል ታመጣለ ከተባለ 14 ኩንታል ካመጣ ለ15ኛው ይገረፋል ወይም ሌላ ሙከት ማምጣት አለበት። ከእንደዚህ አይነት ሲስተም ወጥቶ ዳው መሬት አገኘ። ስለዚህ ደርግን በቃ እንደራሱ አካል አርጎ ለጥሪው ምላሽ ይሰጥ። የከተማው ደሃ ቤት አገኘ። ትርፍ ቤት እንደዚህ ያሉ ነገር ለውጦች ነበሩ። በ1960 የደርግ ምጃዎች በራሳቸው ግብአት ናቸው እንዲታገል ግብአት ሆነዋል ነው። አዎ ደርግን እኮ ጭራቅ አርገው የቀረጹት ወያኔዎች ናቸው። ወያኔ ብቻ መምረጥ የማይችላሉ። አንደኛ እብዳሉ፣ ሁለተኛሉ የደርግ ወታደራሉ፣ ሶስተኛ ደርግ ይሰባ ከእብድ በታች አረጉ። ደርግን በጣ ደርግ እንደዚህም እንደምታዩ ጭራቅ አይደለም። ብዙ መሰረታዊ የሆን ለህዝብ ያመጣው ለውጣለ ስተቶች አሉ። ክስተት ይጸዳ ማንኛው መንግስት አናገኝም። ስተቶች ተፈጽመዋል ግን መልካም ነገሮች ነበሩት። ህዝባዊ እንቅስቃሴ ሌላው ደግሞ ለቅስቀሳ ያመች ነበር። ሬዲዮ አለ፣ እንትኑ አለ፣ ለውጡ አካል አለ። እነዚህ ወታደሩ ተማሪ ነበር። ተማሪዎች እኮ በትልቅ ሚና ነበራቸው። በአድዋው ጊዜ ተማሪ አልነበረ ተቋማት ነበሩ። ዩኒቨርሲቲ ተማሪ አለ፣ የሃይስኩል ተማሪ አለ። ተደራሽ ታረጋለ። አገርህ ሊቀማ ነው፣ አገርህ ሊወሰን አገርህ እንደይሰጠ ተቋማት አለው። በተቋማት ብዙ ሰው ማሰባሰብ ትችላለ። ተደራሽነቱ ሰፋ ያለ ህዝባዊ ማዕበል መጣ። የሲያር ባሬን ጦር ቀጩት። እስቲ እንግዲህ የነገሩኝን ሁለት ታሪካዊ አጋጣሚዎችን አየን። አሁን ደግሞ ቅድም ያሉኝ አጋጣሚዎች አሉ። ለምሳሌ ዶክተር አብይ ወደ ስልጣን ከመጡ በኋላ የወሰዷቸው እርምጃዎች ህዝቡን ወደ አንድ የማምጣት የማስደሰት ነገር ነበራቸው። ልክ ደርግ እንዳደረገው መሬት ላራሹ እንዳለው ሚዲያዎችን ተቋማትን ነጻ ከማድረግ አንጻር የወሰዷቸው እርምጃዎች ብዙዎችን አስደስተዋል በውስጥም በውጪም። እንግዲህ አሁን ላይ ሲጠራ ግን ህዝባዊ ማዕበል ተጠርቷል፣ ፌዴራል መንግስቱ ጠርቷል፣ አማራ ክልል ጠርቷል። በማዕበል ወጥቷል ብለው ያምናሉ? አለው ገና አልወጣም አልወጣም። ስለዚህ ለምንድን ነው ያልወጣው? የነ አጼ ቴዎድሮስን የነ አጼ ሚኒሊክን የደርግን በምናይበት ጊዜ አንደኛ የጀግንነት መንፈስ ያለው ትውልድ ነው። ያ ስትሰርበው እኮ ሊገልህ የሚሄድ ነው። እንኳን አገር ምናምን ብለህ ጠርቶ ለአገር መሞት ክብር ነው። ሁለተኛ አሁን በምታይ ጊዜ እነዛ አገር ላይ የማይደራደር ትውልድ አላቸው። ይሄ የመቆራረስ አገር የማፍረስ እኔ ሸርና ተንኮል አልተሰራም። ጀነሬሽኑ አገሬ ነው የሚል ነው። ሁለተኛ ለአገር መሞት ክብር ነው፣ ጀግንነት ነው ምናምን ነው። ከኋላ ካልኩሌት የሚደረግ ጥቅም የለም። ዝም ብሎ ቤተሰቡን ጥሎ ነው ሄዶ ኮሚሊሻው ነው የሚሞተው። አሁን አራት መሰረታዊ ነገሮች ይለዩታል። የአሁኑን ጥሪ ብዙ መሰራት አለበት። እንደ ድሮ አገር ብለው አይመጣም። አንደኛው ህወሓት የሰራችው ተንኮላል አገሪቱን የማፍረስ ስራ ነበር። ላለፉት 25 ዓመታት ሲሰሩ ነበር። ኢትዮጵያ የምትባል ነገር ላንተ የጭቆና የመከራህ የሞትህ የመፈናቀልህ ምንጭ ነው። ኢትዮጵያ አዲስ ዲሞክራሲያዊ ኢትዮጵያ የፈጠርነው በ1982 እኛ ነን ብለው ሰነድ አዘጋጅተዋል። ሁለተኛ ኢትዮጵያ የተሰራችበትና የመጣችበትን ሂደት የማውገዝ የመኮነን የማጠልሸት ስራ ተሰርቷል።
ሶስተኛ በጋራ ህዝቡን ሊያሳስሩ የሚችሉ የጋራ እሴቶችና የጋራ ጀግኖች እንዲጠፉ እንዲጠለሹ ተደረገው። ባንዲራ ያንተ አይደለም አጥየው ሚሊክ ገዳይህ ነው አጽትሩስ እንትነ ነው የበፊት አብሮ የነበሩን የጋራ እሴቶች እንዲፈርሱና ህዝቡ የጋራ እሴቱን እንዲጸየፍ አድርጓል። ኢትዮጵያ ስትል የቷ ኢትዮጵያ ነው ማለት ህዋት መራሹ ኢህአዴግ አገር ሲያፈርስ ነው ይኖር ታሪክ እንዳይታወቅ ተደረገ። አሁን በታሪክ ነው አገር የምታቆቁ እንደዚህ እንደዚህ ነው አገር ታሪክ ትምርት እንዲጣልና የታሪክ ትምርት ቤቶች እንዲዘጉ ተደረገ። የታሪክ መጻፎች ተሰብስቦ እንዲቃጠሉ ተደረገ። የታሪክ አስተማሪዎች ሌላ ስራ እንዲቀይሩ ተደረገ። አገር ለትውልድ አልተሰበከም። ጀግነት ለትውልድ አልተሰበከም። አብሮነት ለትውልድ አልተሰበከም። አብሮነት እንደ መከራ ምንጭ አገር እንደ መከራ ምንጭ እና ብቻ አገሩን አስጣሉትና ሰፈሩን አስያዙት። አገር ማዕከላዊ አገር በጋራ ሲኖረን ነው አገር እኮ። አገሩን አስጣሉትና ሰውን ሁሉ ከመሁር እስከ ሊቅ ከሃይማኖት መሪ እስከ ደቂቅ ከምናምን ቋንቋና ብሔር ሰፈር ውስጥ የነ ማዕከሉ እነሱ ያዙት። ስብከት ተሰራ። አገር እንዲጸየፍ አብሮነት እንዲጸየፍ ጀግነት እንዲጸየፍ በቃ የጋራ ሴቶች እንዲጸየፍ ኬታም ተነው ነው እርሹ ያስፈልጋል እኮ ለማሰብ የደርግ እኮ የተሳካለት በፊት የተሰራው እርሹ አልጠፋም ነበር። አልጠፋም እርሹ አገር አለ ለአገሬ ነው ይላል። አሁን አገር ስትለው የማን አገር ይላል? የቱ አገር? የተሰራው ስራ አለ። ሶስተኛ ስለ አገሩ መልካም ነገር እንዳይኖረው ሙሰኛና ወንጀለኛ አመራር ነበር። ህዝቡን ሲያሰቃየው ሲረግጠው ሲቀማው ሲያፈናቅለው ሲሰርቀው ነበር። ፍትህ በቃ ጠፍቶ ሰው ሁሉ ተስፋ ቆርጦ አገሩን ጥሎ ሲሄድ ነበር። ስለዚህ ጥሪ ስታረግለት በአመራሩ ላይ እምነት የለው። ያ አመራር ይቀጠል ነው የሚመስለው። ተቋም ላይ እምነት የለው። ማን ነው የሚጠራው? በድፍረት እኮ ና ማዕበል ስትለው በድፍረት ማን ነው ሊጠራ የሚችለው? አይዟችሁ እያልክ ነው የምጠራው። ምክንያቱም ፍርድ ቤት በሰዎች ፍላጎት ሰው ሲገል ሲሰቀል የነበረ ፍርድ ቤት መከላከያ ጥቂት ለመከላከያ ስነ ምግባር ስለ አገር ሲሞቱ የነበሩ አሉ። እነዚህ እና መሰግናቸዋል የተገረፉ። ሌላው የኢህአዴግ ሰራዊት ነበር እኮ ያንድ ብሔር ሰራዊት ሌላው ሁሉ ማዕከላዊ ነገሮችን ተቆጣጥሮ ሲገል ሲያፈናቅል ኮንትሮባንድ ሲነግድ የነበረ ነው። ስለዚህ ያንን ይሄ ምንድነው ትራማ ይላሉ ፈረንጆች። ከሱ ውስጥ ሰውን ካላወጣው በስተቀር ቀስቀስ አይፈልጋል። ሚዲያው ለማታዊ ሚዲያ ነበር የመንግስት ቀረርቶ የሚያስ የትኛው ተቋም ነው ደህንነቱ የግለሰብ ኑሮ የሚቀማ ደህንነት ነበር። ተቋማዊ አሰራር ጠፍቶ ግለሰቦች ተቋሙ ነው አቢዩዝ የተደረገ ሲስተም ነው ያለው የነበረው። አሁን ለውጥ አድርገ ለውጥ የሶስት አመት ለውጥ እኮ አዲሱ ትውልድ አገር የማያቅ ትውልድ ሸፍጥ የተሰራበት አሁንም እኮ ሆ ሚለው እኮ የትንሽ 30ዎቹ ምናምን የገባው አዳዲሶቹ ምንድነው ያላችሁ ያላችሁት ምናምን ነው የሚለው እኮ። አራተኛው ምንድነው ጥቅም አለ። ጥቅም ምንድነው? አሁን በሞት ምንድነው የምታረግልኝ እንዴ? ከዛ ስም ካልኩሌ እንትን ነው ሰጣ ገባል። ሌላ ምንድነው ጠላት እንዲያፈራ አገሩ ተደርጓል። በጠላትነት አንዱ ብሔረሰብ ካንዱ ባል እርስ በጠላትነት በጠላትነት ተፈራርጆ ይድሮ እኮ አልተፈራረጀም። አብሮ የመጣው ለዚህ ነው። ልዩነቶች ይያሉ። የፖለቲካ የኢኮኖሚ የሃይማኖት የቋንቋ የጂኦግራፊ ብዙ ልዩነቶች ነበሩ። እነዛ ነገሮች ይያሉ ነው የፈሰሰው እኮ ባንድ ቦይ። ያሁኑ ግን እንዲጣላላ እንዲጠማመድ እንዲገዳደል በአብዮታዊ ዲሞክራሲ ስራ ተሰርቶ በትምህርት ተሰብኳል፣ በሚዲያ ተሰብኳል፣ በፖለቲካ ተሰርቷል፣ በኢኮኖሚ ተሰርቷል፣ በሃይማኖት ተቋም ተሰርቷል። ትግራይ ውስጥ ታዲያ ለምን ማዕበሉ ተነሳ? የህዝብ ማዕበል ብለው የሚመሉት ወይስ የተለየ አሰራር ነበር? የተለየ አሰራር አለ። እሱ ለንገሩ በጣም ጥሩ። መጀመሪያ ህወሓት የትግራይ ህዝብ ነው ሰለባ ያደረገው። ኢትዮጵያዊ ነኝ የሚል የትግራይ ተወላጅ ነው መጀመሪያ እንዲያልቅ የተደረገው። ጨርሰውታል እሱ። አሁንስ በአፋኝነት አንድ ለአምስት እንዲሰውን አጠላልፎ መናገር አይቻልም። ከትግራይ ቲቪ በስተቀር እኮ ማየት አይቻልም፣ ትገደላለህ። አፍኖ ጠርነፎ መጠርነፍ ነው የሚለው። ማህበረሰቡን ሌላ ሐሳብ እንዳይሰማ እንዲፈራ ከነሱ ውጪ ሐሳብ ካመጣ ትግደላለ፣ በአደባባይ ትቃጠላለ። አድርገው የተሳቀቀ የታሰረ ነጻነት የሌለው ማህበረሰብ ነው እና ሲሉት ያከች ነው ምክንያቱ ያቃጥሉታል። ይሰው ይሄ ኮሄርሲቭ ሲስተም ይሄ ምንድነው? ይሄ መግዲያ ሲስተማቸው ከባን። እዚህ እኮ እኛን እኮ ለ25 ዓመት ዳይቨርሲቲ ማዕከል አፍነውናል እኮ
ዳይቨርሲቲ ማከለ እዚ ከ96 ምናምን ቋንቋ ምናን ከ76 በረሰብ ማከለ ቁጭ ብለን መናገር አንችልም ነበር መጻፍ አንችልም ነበር መደራጀት አንችልም ነበር ፈርተን እነሱ ስቅቅ አርገውን ለሊት ይዘው ነው የሚጠፉት መጥተው የትግራይነስ ብቻው ነው ያገኙት ስለዚህ የትግራይስ ሌላ የሚመካበት ነገር የለው የሚያድነው ማንንም የለም ከህዋት ስለዚህ እነሱ ያሉት ነው የህዋት አባልና ደጋፊ ካልሆንክ እኮ እርዳታ አይሰጥም ውሃ አይሰጥም መብራት አይሰጥም ልጅ አይማርም ልጅ ስራ አይሰራም ሴት ተገዳ ባልቶ አባል ሶነስ እንቧ ስትላብራቸው ከንፈን ካራገፍ አምቶ የሆነ ዳይሬክተር ያለጓል ሚኒስቴር ያለው አምባሳደር ያለጓል ስለዚህ ሲስተሙን ኢኮኖሚውን ፖለቲካውን ቅኝቱን ሁሉ በነሱ ስለተቃኘ የትግራይ ህዝብ አማራጭ የለው የታሰረ ህዝብ ወዲህ ሲሉት ወዲያ ነው የትገባለ የህዋትን ተቃውሞ ልዩ አሰራር ነው አሁን እዚህ ከዚህ ነቀላቸው የዳይቨርሲቲ መኖር ነው እንጂ አንድ ብሔር ብቻ እንዴት ሊያረጉ እንደሚችሉ አስባውን ህጻናቱን አረጋውያን ነፍሰ ጡሩን እኮ ነው አምጥተው የሚማክቱት አሰራሩ ለየት ያለ ለምሳሌ 35 ወረዳ አለ እያንዳንዱ 35 ወረዳ 55000 አንዳንድ ሺህ ሰራዊት እንዲያወጣ ተደርጓል አሮጊት የለም ሽማግሌ ግባ ከዛስ ገንዘብ ተቋም ያለው 10000 ብር ተቋም ደሞዝተኛ እስከ 5000 ብር ደሃ ገበሬ እስከ 1000 ብር እንዲያወጣ ወስደህ ነው የምትሰጠው በተባለው ቀን ካላደረስክ በህይወት ላትገኝ ትችላለህ ማን ያደናል ከነሱች ስለዚህ የትግራይ ህዝብ ወዶ አይደለም ማህበሉን ያደረገው ታስሮን ኳላ ይገቡባል ከፊት እሳት ላይ ማግሩ ህፃናቶቹ አሁን እኮ ሲያዙ እንደዛ ነው የሚል ሁለተኛ አረቄ ያጠጡታል አሽሽ ይይዙት ነው ወጣቱን ይሰብኩታል መጀመሪያ እንግዲህ ሰልፍ አክቹዋላይዜሽን የሚባል ነገር አለና ራስህን መቆጣጠር የምትችልበት ዘዴ ላይ እድሜ ላይ ስትደርስ ነው ምታገናዘቡ ሁላችንም ወደ 18 17 አድቬንቸር ነው ዳለ የሁሉም ነገር ማከል ራሴን አርጌ ነው መስ የሰፈር ጎረምሳ ኮ ታይሰን መኖሩ ነው ያቀ በቃ ሁሉ ደብድቦ የሚጥል እሱ ነው የሚመስል ታይሰንን ስታሳየው ነው የሚያውቁ ኤክስፖዠሩ የለው ጎረምሳውን ይሰበስቡና አንተ ለመምራት የተፈጠርከነ እኛ ገዢዎች ነን እንትና ገዢ ነው እንትና አያ ነው እንትና አያ ነው ክላሲፋይ ያረጉትና አረቄ ሲያጠጡት ከሰ የተለየ ሰው እንደ ስፔን በሬ ነው የሚሆነው ቀንድም ነው የሚቀየረው ለመዋጋት አይሰማም ከዛም በኋላ እንደ ያቺ እንትኑ አረቂዋ እንትኑ ሳሽሾ እንዳታርቅ የተከታተሉ ያጨሱላል ከዛ ከኋላ ደግሞ ስታመልጥ ይመቷል ትግራይዝ መርጦ አይደለም ማብሩ ስቲክ ነጻውጭ ይፈልጋሉ ራሱ እንግዲህ ብዙ ነገር የሚያስወራ ጉዳይ ነው ወደ ሌላ ጉዳይ ንግባና አንዳንድ ሰዎች ምን ይላሉ ይሄንን ጦርነት ከተመለከቱ በኋላ አንዳንዶቹ አሁን ያለው ጦርነት አሁን ያለው ግጭት ሀገሪቷ ውስጥ ያለው ግጭት ከሀገረ መንግስት ግንባታው ጋር የተያያዘ ነው የመጣንበት ሂደት ነው በተለይ ደግሞ ከዘመናዊቱ ኢትዮጵያ ግንባታ ጋር የተያያዘ ነው ብለው ይናገራሉ ይሄ ነገር ከሀገረ መንግስት ግንባታ ጋር ይያያዛል ቀደም አንድ የረሳሁት ምንድነው ይሄ አዲሱ ትውልድ በጣም እንት ነው ግሎባላይዝ ትውልድ ነው በቃ ከኛ ይበልጣ ነው ከኛ ይበልጣል እኮ አሁንኛ ልጆች በመረጃ በመናም በኢንተርኔት በፌስቡክ ይበልጣል ተነስና ሙት ትለው ዝም ብሎ ገብታ ይሞታል ለምን በሌላ ስትራቴጂ አንቀይርም ይላል አሁን ከመሞት ምን ጥቅም አለው እንደዚህ ለምን አትደራደሩም ብሎ ለአንተን ኮንቪንስ ሊያደርግ ነው የሚመጣው የተሻገረ ስራ መስራት አለበት ማለት ነው አሁን ይሄ የተባለው ነገር ያገር ግጭት የመንግስት መስረታ ሂደቱ አለመጠናቀቁ ወይም የግለሰቦች ጥቅም ሁለቱም ኤሌመንት አለው ምክንያቱም መንግስት በሚመሰረትበት ጊዜ ምን አስቀምጠን ነው የመሰረት ነው መንግስት አገር ስንገነባ በምን ላይ ነው የመሰረት ምንድነው መነሻ ሐሳባችን ማን ነው አገር መስረታውን የመረጠው የተወሰኑ ግለሰቦች እንዳጋጣሚ ስልጣን ያዙ ሰዎች ናቸው እንጂ እንዲ እንትን ስትራክቸር ወጥቶለት እንትና ከንተን ስብጥር ተብሎ የተመሰረተ መንግስት አልነበር የጥንቶቹን በመታይበት ጊዜ ያው መሪ አይመረጥም ተመርጦ አያቀም ዲሞክራሲያዊ ስርዓት የለም ስለዚህ ጉልበተኛ አሸናፊ መንግስት ይሆናል ከዛ ሰራዊቱን ያዋቀራል ይመራል እሱ ሲሞት ከዜሮ ነው የሚጀምረው እኛ ሀገር እንትና አለ ከዜሮ የመጀመር አባዚ አለ ምክንያቱ ወክቶ ገልብጦ ነው ስልጣን የሚይዘው ያኛው የተገለበጠው አካል ወደ ስልጣን እንደገና እንዳይመለስ የሱን እሱ ያስቀምጣቸው ድንጋዮች ነው የሚያፈርሰው እሱን ውግዝ ከማአሪውስ ብሎ ስሙ ነው የሚያጠለሽው የተሽተጋገረ ውቀት የተጠቀመው አንድ አጼ ኃይለ ሥላሴ ብቻ ናቸው ኢትዮጵያ ታሪክ ውስጥ የእሳቸውም የአጼ ሚኒሊክ ቤተ መንግስት ያደጉና የስርዓቱን የሚያውቁ ነበሩ እዛ ውስጥ ያደጉ ናቸው በጠላት አልነበረም የአጼ ሚኒሊክ መንግስትን አደረጃጀት ለሳቸው እንደ ጠላት ሳይሆን ያደጉበት ነው ከዛ ምን አረጉ እንት
ገለበጡት ኢያሱ ልጅ ኢያሱን በጉልበት ገለበጡና ከዛ የሳቸውን ተከታዮች የልጅ ኢያሱን ተከታዮች በሙሉ ደብዛቸውን ያጠፉ ከዛም በኋላ ሊቋቋማቸው የሚችሉትን ሰዎች ሁሉ እንደና አባውቀው ያለው እንደነታ ኃይለ ሚካኤል ያለው እንሰላለይ ምናምን ጥግ ጥግ ምናምን አስሮ ቁልፍ ቁልፎባቸው ነው የሞቱት። አብሮ የመስራት እንትን የለንም አቀራርቦ ተወያይቶ መህዳር የለንም። በምን ላይ ነው የተመሰረተው? በጉልበት ላይ ተመሰረተ ስለሆነ ከዛ ደርግ መጥቶ ስልጣን በሚይዝበት ጊዜ ፋንቀሎ ነው ያዘው። ከዛ 60ዎቹን አንድ ሚኒስቴሮች እኮ ይደካከሙ ናቸው ያረጁ ናቸው ባንድም ይሁን በሌላም ለሀገር ያገለገሉ ናቸው ቢቀመጡ ምንም የሚያመጡት ጉዳላ ነበር። ታሪካዊ ስተት ተሰራ። ምንድነው ገልብጦ የኃይለ ስላሴ እኮ እኔ ልጅ ይያለው አቃለሁ ከደብተር ላይ ሁላ ስላቸው እንዲገነጠ ይዘ ከተገኘኳ ጸራቢውት 60ዎቹ ሚኒስቴሮች እኮ የተረሸኑ ምንም በቃ ተጽዕኖ ላይመጡም ይችላል ሰርቪስ ብታስቀምጣቸውና ከዛ ምህረት አርግብት ለቤታቸው የሚገቡ ግን ተረሸነ። በደም ተመስርቶ በደም ይደመደማል። ስለዚህ ደርግን ገልብጣ ወዩባ መጣችና ከዛ ውግዝ ከማሪው ደርጊ ሰፋ ራሷን ከደርግ ጋር ስታወጣ ተሳሳሶ መቃብር ገባች። እንደዚህ የመገልበጥና መንግ የተመሰረተውን መንግስት ያንድ ቡድን የተመሰረተውን ይሄ ስትራክቸር ያንድ ቡድን የማረክ ቴንደንሲ አለ። እነሱም ከመጡ በኋላ የኛ ነው ይሏል። አሁን ህዋታውያን ሁሉ መከላከያ ሚኒስትር እነሱ ገዘ ሚኒስትር እነሱ ፍትህ ሚኒስትር እነሱ እንደ የኔ ብሎ ቀምቶ የሚያዘ የመንሰፍሰፍ ለሌላው የዓለም አካፈል ሌላውን የዓለም አዳመጥ ለሰጥቶ የመቀበልና ተደራድሮ አንድ ላይ የመገንባት ሂደት አንነበረ። ሁለተኛው የግለሰብ ጥቅም ጎልቶ ይወጣል። ግለኝነት ይበዛል። ምክንያቱም አንድ ሚኒስትር ስታረጋው የሰፈሩን ልጅ ነው የሚኮለኮለው። ለምን በቃ ይቺን የግል እንትን ማን ነው እንትን ማረግ ሱቅ ማረግ ነገር ይታያል። ዘመዶቹን ይቀጥራል። ከዛ ለዛ ተቋም ያካባቢው ሰው ሁሉ ጥላቻ ያድርበታል። ለምቶና ዳብሮ ከማየት ይልቅ ፈርሶ ማየት ይመርጣል። ከዛ ያካባቢው እዛ ሚኒስቴር አካባቢ መስሪያ ቤት ያለው የእንትና ልጆች የእንትና ይታያል። ዳይሬክተር ይሆናል ሚኒስቴር ይሆናል። ለሴቶች ቦታ አይላቸው። አሁን ሴቶ 52% እኮ እዚህ ሀገር ሴቶች በቃ አሁን በፓትሪዮም ተ እነሱም ሴቶች ደግሞ በመከራ ውስጥ የሚኖሩ ናቸው። የወሲብ ጥቃት ይደርስባቸዋል። ምን ይደርስባቸዋል? በእውቀታቸውን ተጠቅሞ እንዳይሰሩ ጫና ይደረግባቸዋል። ከዛ መንግስት ይገለብጥ ፎይታ አይነት ነው የሚሰማው። አዲስ እንዲመጣ ነው ግለኝነት ጎልቶ ይታይና የሰፈር መደራጃ ይሆናል አንዱ ሚኒስቴር ማ ከዛ የዛ አካባቢ መስሪያ ቤት የሚኖሩ ሰዎች ሁሌ አብዮት ውስጥ ነው የሚኖሩት። ሁሌ የተከታተሉ እንዴት አንርገው ድንጋዩን እንደሚነቅጡ ነው የዛን ተቋም። ግለሰብም አለ ያላለቀ የሀገረ መንግስት ግንባታ ሂደት አለ። ያንድ ቡድን አርጎ ማየት መጸየፍ መጥላት ተቃዋሚ መሆን ማላዘን መሰደድ ደሞ ያሳደዳል ያለውም ሲስተም ያሳደዳል። ምክንያቱም ግለሰባዊ ጥቅም ጋር የተያዘ ስለሆነ ጥያቄ ስታነሳ ይጣላል። በአቅም ተጠፍትራሩ ተስተሰራ እሱ ይሊገለብጤ ነው እንዴ ምናምን ብሉ ለስልጣኑ ይጣላል። ከዛ በማይሰራ ሰው ይተካላል።